ሰላም፣ እንዴት ናችሁ? ቤተሰብ፣ ትምህርት፣ ስራ ሁሉ ሰላም ነው? እኔ በጣም ደህና ነኝ። ፍቅር ነኝ። በዛሬው ፕሮግራማችን ደግሞ የምንመለከተው ካፈቀረሽ ብቻ የሚያደርግልሽ ነገሮች ምንድን ናቸው ስለሚለው ይሆናል ማለት ነው። አብራችሁን ሁኑ። ያው በመግቢያ ላይ እንደነገርኳችሁ ዛሬ የምንመለከተው ካፈቀረሽ ብቻ የሚያደርግልሽ ነገሮች ነው። እንግዲህ ወንድ ልጅ ሲያፈቅር ያው ከቃላት ባለፈ ከመናገር ባለፈ በድርጊትም ነው የሚያሳይሽ። ስለዚህ ካፈቀረሽ ብቻ ደግሞ የሚያሳይሽ አንዳንድ ምልክቶች ይኖራሉ። ስለዚህ እነሱ ነው የምነግራችሁ። የመጀመሪያው የወደፊት እቅድ አለው። ካፈቀረሽ ብቻ ነው ይሄ የወደፊት እቅድ የሚኖረው። ምንድነው? ለምሳሌ ለዛሬ 5 ወር ወይም ለዛሬ 4 ወር ኮንሰርት ይዘጋጃል ተብሎ እሱ ስለ ኮንሰርቱ በምን አይነት ሁኔታ እንደምትገቡ አስቀድሞ ሊዘጋጅ ይችላል። ወይ ደግሞ የሆነ ፕሮግራም ካለ ማለት አስቀድሞ አለ አይደለም የሚነገሩ ፕሮግራሞች፣ እንደሱ ካለ እሱ አንቺን ኢንክሉድ ያደርጋል። ስለሆነ ጊዜ በኋላ የአመትም እቅድ ሊይዝ ይችላል። እንደዚህ እንሄዳለን ይልሻል ማለት ኦልዌይስ ታውቂዋለሽ። ከወር በኋላ ከአመት በኋላ በሱ ህይወት ውስጥ እንዳለሽ አድርጎ ነው ፕላን የሚያደርገው። እና ይህንን የሚያሳይሽ ወንድ ደግሞ ሲያፈቅርሽ ብቻ ነው እንጂ ለጊዜያዊ ነገር የፈለገሽ ወይም ደግሞ ወደፊት ብዙ ርቀት ከአንቺ ጋር መጓዝ የማይፈልግ ወንድ እንደዚህ አይነት ንግግሮችን አይነግርም። እንዳልኩትኝ ደግሞ የወደፊት እቅዶችን አብሮሽ አያቅድም ማለት ነው። እና በአንቺ እርግጠኛ ያልሆነ ወንድ በፍጹም ስለሚቀጥለው አመት የት ቫኬሽን መሄድ እንዳለባችሁ ሊያወራሽ አይችልም። ወይም ደግሞ ገንዘብ አያጠራቅምም። የሚወድሽ ሲያፈቅርሽ ግን በቃ ህይወቱን ከአንቺ ጋር ማሰብ ስለሚጀምር ፈልጎት እንኳ ኮንሽስሊ ባይሆን ሳይፈልገው ማለት ሳያስበው ያን ያህል ፍቅር ውስጥ እንደገባ እንኳ ሳያቅ አንዳንዴ እንደዚህ አይነት ምልክት ካሳየሽ ሂዝ ኢን ላቭ ፍቅር ውስጥ ነው ማለት ነው። ሁለተኛ ደግሞ ወሳኝ ሁነቶች ላይ ይጋብዝሻል። ለምሳሌ ወሳኝ ሁነቶች ማለት የቤተሰብ ማህበር ይኖረዋል ወይ ቤት የሆነ ፕሮግራም ይኖረዋል እና አብረሽ እንድትሄጂለት ይፈልጋል። እንደገና ያንቺም ወሳኝ የሆኑ እንትኖች ላይ ግራጁዌሽንሽ ሊሆን ይችላል፣ የሆነ የምርቃት ለምሳሌ የሆነ ሱቅ ከፍተሽም ሊሆን ይችላል ይገኝልሻል። ለሱም ጊዜ እንደዛ ነው። ለምሳሌ የሆነ ፕሮጀክት ኖሮት ፕሮጀክቱን በድል ካጠናቀቀ ይጠራሻል። በሱ በቃ ወሳኝ በሆኑ ኢቨንቶች ላይ ወሳኝ ሁነት የሚባል አለ አይደለ? እንደውም በመንግስት ልደት፣ ሞት ምናምን፣ ሰርግ ወሳኝ ሁነት ማለት በሱም በሰዎችም ወሳኝ ሁነቶች እንዳልኩት ቫይታል የሆኑ ለሱ ጠቃሚ የሆኑ ጉዳዮች ላይ አንቺም እንድትሳተፊ ስለሚፈልግ እንደዚህ አይነት ሁኔታዎች ላይ ይጋብዝሻል ማለት ነው። እና እሱ ብቻ ሳይሆን ጋባዥ አንቺ ጋር ራሱ እንዲመጣ ይፈልጋል። መቼ ነው የሲስተርሽ ግራጁዌሽን ምናምን እመጣለሁ አይደለ ምናምን አይነት ንግግር ነው የሚናገረው። ያልፈለገሽ የማያፈቅርሽ ወንድ እንደዚህ እንደውም ይሻሻል። ምክንያቱም ከቤተሰብ ጋር መቀላቀል ከጀመርሽ ወይም በአንቺ ህይወት ውስጥ ኢንቮልቭ ማድረግ ከጀመረ ዩ ኖ መታሰር አይነት ስሜት ስለሚሰማው እሱን ነገር ስለማይፈልገው አንቺ ራሱ ስትጠሪው ብዙም ላይገኝልሽ ይችላል። እሱም እንደዚህ አይነት ጉዳዮች ላይ ለብቻ ወይም ከሌሎች ጓደኞቹ ጋር ነው እንጂ የሚሄደው አንቺን በፍጹም አይጠራሽም። ያፈቀረሽ ወንድ ግን እንደዚ አይደለም። ሂ ዋንትስ ቱ ቢ ምንድነው ፓርት ኦፍ ዩ ማለት ነው። የአንቺ አንድ አካል መሆን ይፈልጋል። የቤተሰብሽ አንድ ሜምበር መሆን ይፈልጋል። መቅረብ ይፈልጋል። ቤተሰቦችሽ ማወቅ ይፈልጋል። አንቺ ምን ያህል ለሱ ቦታ እንዳለሽ እንድታቂለት ይፈልጋል። ስለዚህ እንደዚህ አይነት ሁነቶች ላይ ይጋብዝሻል ማለት ነው። ሌላኛው ለአንቺ ጊዜ ያለው ነው። ሁሌ የምናገረው ነገር አለ። ከዚህም በፊት ተናግሬ ያለው ፍቅር ስፔሊንጉ ታይም ነው ብለዋል። ሀው ዱ ዊ ስፔል ላቭ? ላቭ ኢዝ TIME። እና ትልቁ ነገር ፍቅራችንን የምናሳየው በጊዜ ነው። ሶ በጣም የወደደሽ ወንድ ጊዜውን አይሳሳም። በጣም ነጋዴ ሊሆን ይችላል፣ በስራ አጋጣሚ የተለያየ ቦታ የሚረግጥ ሰው ሊሆን ይችላል፣ ወይም በስራ አጋጣሚ በጣም የተጣበበ ስኬጁል ያለው ጓደኛ ሊሆን ይችላል። ግን ደግሞ ምንድን ነው ከልብ ካለቀሱ አይደለም የሚባለው። እና የፈለገው ቢሆን የሚወድሽ ከሆነ ሂ ኦልዌይስ ሃቭ ታይም ማለት ነው። ለአንቺ ጊዜ አይሰስትም።
24 ሰዓት አለ። ምናልባት በ24 ሰዓት ውስጥ 18 ሰዓት ሰርቶ 6 ሰዓት የሚተኛ እንኳ ቢሆን እንደው በ6 ሰዓቷ ውስጥ አንቺን ለማየት አንቺን ድምጽሽን ለመስማት ይሞክራል። ምናልባት በቀን በቀን ላይሆን ይችላል፣ ግን በተቻለው መጠን ስኬጁሉን አመቻችቶ ካንቺ ጋር ጊዜ ለማሳለፍ አንቺን ለማስደሰት ያንቺን ነገሮች ለመስማት ካንቺ ጋር ለመወያየት ካንቺ ጋር ፍቅር ለመሰጣጠት ሁሌ ቦታ ያለው ሰው ነው የሚሆነው ማለት ነው። ስለዚህ ፍቅር ብቻ ሲይዛቸው ነው ወንዶች ይህንን የሚያደርጉት። ያላፈቀረ ወንድ አይደለም ጊዜ ምናልባት ለሴክስ ከሆነ ኦኬ ሊገኝልሽ ይችላል፣ ግን ሴክስ በሌለበት እንገናኝ እናውራ ምናምን ብትይው ማንንም ወንድ ጠይቁ ሴቶች አያረጉትም። የማይፈልግሽ ከሆነ ለምን ጊዜውን ያጠፋል ምንም በሌለበት? እና ፍቅር ውስጥ ሲገቡ ግን እንደዛ አይደለም። ምንም እንኳ ባታረጉ ከአንቺ ጋር ጊዜ ማሳለፉ ለሱ ትልቅ ትልቅ ነገር ነው። ሌላኛው ፍላጎትሽን ፍላጎቱ ያደርጋል። ፍቅሩ ስንሆን በጣም የሚገርመኝ ነገር አንዳንዴ የምንወደው ሙዚቃ፣ የምንወደው መጽሐፍ፣ የምንወደው ነገር እየተመሳሰለ ነው የሚመጣው። በጣም የሚገርመው በራሴም አይቼዋለሁ። ከሆነ ሰው ጋር ፍቅር ሲይዛችሁ ወይም በጣም ብዙ ጊዜ ማሳለፍ ስትጀምሩ አይደለም ባህሪ መልክ ራሱ መመሳሰል እንደሚጀምር የሆነ ሰሞን የወጣ ጥናት አይቼ ነበር። እና ሰዎች ባልና ሚስቶች ብዙ ጊዜ እንኳ ከመቆየት የተነሳ መልካቸው እየተመሳሰለ እንደሚመጣ እና ይህንን እኔ ራሱ ኖቲስ አድርጌዋለሁ። እውነት ብዙ ጊዜ እንዴ እነዚህ ሰዎች ወንድምና እህት ነው የሚመስሉት ምናምን እላለሁ። አንዳንዴ መልክ መመሳሰል ደም የሚባለው ነገር አለ አይደለ? ግዴታ አፍንጫው አንድ አይነት ቅርጽ፣ ከንፈር አንድ አይነት ቅርጽ፣ ከለር አንድ ቅርጽ መሆን ሳይሆን የሚወራረስ ነገር አለ፣ እኔ ዲፋይን ያልተደረገ እና እኔ ይገርመኛል። አይደለም ባህሪ ሰው መልኩ ራሱ ይወራረሳል ልላችሁ ነው። እና ፍቅር ውስጥ ስትገቡ ደግሞ ፍቅር ራሱ በጣም ስትሮንግ የሆነ ይሄ አትራክሽን ፓወር አለው፣ የመሳብ ኃይል አለው እና ሳታስቡት እሱ አሁን ፍቅር ውስጥ ሲገባ የአንቺ ሙዚቃ የእሱ ሙዚቃ፣ የአንቺ ፍላጎት የእሱ ፍላጎት፣ የአንቺ ምግብ የምትወጁ የእሱን ፍላጎት ሆኖ ቁጭ ነው የሚለው እና በጣም ይገርማል። ይህን ስላችሁ ሁሉም ነገር አንድ አይነት ይሆናል፣ ሁሉም ነገር በቃ ተመሳሳይ ሆኖ አንድ አይነት ሰው ትሆናላችሁ እያልኩኝ አይደለም። ግን የአንቺ ፍላጎት ፕራዮሪቲ ይሆናል፣ የእሱ ቀዳሚ የሚያደርገው ነገር ይሆናል። አንዳንድም ደግሞ ሳያስበው በቃ አንቺ የምትወጁ አብዛኛውን ነገሮች ወዶ ልታገኙ ትችላለች። ዲስ ኢዝ ላቭ። በቃ የፍቅር ስትሬንግስ የፍቅር ጥንካሬ እዚህ ድረስ ነው። ሌላኛው ደግሞ ያምንሻል ነው። የሚያምንሽ በንብረቱ በገንዘቡ ብቻ ምናምን ላይሆን ይችላል። ለምሳሌ አሁን እሱ ክፍለ ሀገር ወይ ደግሞ ወደ ውጭ ሲሄድ እሱ ቤቱን እንድጠብቂለት ኃላፊነት መስጠትም ሊሆን ይችላል። ከዚህ የባሰ ግን ማመን በምን ይገለጻል መሰላችሁ? ወንዶች ብዙ ጊዜ እንደኛ አይደሉም። ስሜታቸውን ለማንም አይናገሩም። ስሜታቸውን ማፈን ያፍናሉ ማለት በጣም ኮምፎርቴብል ካልሆኑ በስተቀር ለማንም የተሰማቸውን እንትን ሁሉ እንደ ሴቶች የሚናገሩ ፍጥሮች አይደሉም። ግን ደግሞ ሲያምንሽ፣ በጣም ሲያፈቅርሽ ያምንሽና ምን አይነት ሁኔታ ውስጥ ይገባል? አማካሪሽ አማካሪው እንድትሆኝ ስለሚፈልግ የውስጡን አውጥቶ ነው፣ ድካሙን አውጥቶ፣ የሚያስጨንቀውን አውጥቶ፣ ስለ ጀመረው ፕሮጀክት፣ ስለ ትምህርቱ፣ ስለ ስራው፣ የቤተሰቡ ሁኔታ እና ብዙ ነገሮችን ኦፕን አፕ ይሆናል ማለት ነው። በቃ ግልጽ አድርጎ ነው ለአንቺ መናገር የሚጀምረው። ይሄ ምን ማለት ነው? ሂዝ ኢን ላቭ። በቃ ፍቅር ውስጥ ሲሆን ፕሮን ይሆናል ለመጎዳት እንኳን ዝግጁ። ቨልነራቢሊቲ አይደለ? ለመጎዳት ዝግጁ መሆን እኮ ነው ፍቅር። ምክንያቱም በጣም ልንጎዳ የምንችለው ስልጣን በሰጠነ ሰው ነው። ስልጣን ደግሞ የሚሰጠው ፍቅር ውስጥ ስንገባ ነው። እና ፍቅር ቨልነራብል ያደርገናል ለመጎዳት ማለት ስስ ነው የሚያደርገን ለዛ ሰው ማለት ነው እንጂ ማንም ሰው ለምሳሌ እኔ ቢሰድበኝ ምንም ላይ መስለኝ ይችላል። ግን የምወዳቸው ሰዎች ሲሰድቡኝ እንዴት ነው ይሰማኛል? ቢካዝ አይ ኤክስፔክት ከነሱ የተሻለ ነገር። ፍቅር ላይም እንደዛ ነው። እና ቨልነራብል ስለሚሆን ራሱን ግልጽ ያደርግልሻል። በቃ ሁሉን ነገር ሊያዋራሽ ሊያዋይሽ ይችላል ማለት ነው። እና እንደዚህ አይነት ሁኔታው ስታይ ይሄ በቃ ያ ልጅ በተለይ ይቺ ትልቅ ሳይን ናት። ወንድ ልጅ ሲያፈቅር ብቻ ነው የውስጡን እና ብዙ ዲቴይሎችን አውጥቶ። በእርግጥ ይህን ስል እኔ አሁን ጓደኞች አሉኝ ከኔ ጋር ኖርማል ጓደኞ የሆኑ በጣም ብዙ ነገር የምናወራ አፍቅረውኛል ማለት አይደለም፣ ወይም እኔም ስላወራው እንደዛ ነው ማለት አይደለም። ግን ይሄን ሁሉ ምልክት ነግሬሽ ውስጡ እንደገና ደግሞ አዲሽናል እንደዚህ ብዙ ነገሮች የሚያወያይሽ ከሆነ በጣም ምልክት ሊሆን ስለሚችል ይችንም አስተዊ። የመጨረሻው ፍቅረኛሽ ለመባል አይፈራም ነው።
ወንዶች ይፈራሉ። አብዛኞቹ ኮመን ባህሪያቸው ምንድነው? መያዝ ይፈራሉ። በተለይ ያንግ ኤጅ ላይ የኛ ኩያ ወንዶች 20ስ 20ዎች ውስጥ ያሉ ወንዶች በጣም ሊፈሩ ይችላሉ። ማለት ዩ ኖ በጣም ትልቅ በርደን ነው የሚሆንባቸው የፍቅር ግንኙነት ሲያስቡት። ግን ይሄም ያለ ፍቅር ውስጥ ሲገቡ ግን የሆነ ደፋር ነው የሚያረጋቸው። ማለት ፍርሃቱ እንኳ ቢኖር ያንቺ ፍቅረኛ ለመባል አይፈራም ማለት ነው። አንዳንዴ ይሄ ውሽቅሽቅ ያለ ያልታወቀ አይነት ግንኙነት ውስጥ የምንገባበት ጊዜ አለ። ያ ጥሩ አይደለም እና አፍቅሮም እንደዚህ አይነት ሁኔታ ውስጥ ልትገቡ ትችላላችሁ። ግን ደግሞ በጣም ስትሮንግ ሲሆን ፍጹም ፍቅር ፍርሃትን አውጥቶ ይጥላል አይደለም የሚባለው። ስለዚህ በጣም ስትሮንግ የሆነ ፍቅር ሲኖር ለመያዝ እንኳ አይፈራም ማለት ነው። ለመያዝ ኢን ሴንስ ያንቺ ፍቅረኛ ለመባል አይ ገርል ፍሬንድ አለችኝ ለማለትም የሚፈራበት ሁኔታ አይኖርም ማለት ነው። የተወሰኑት ምልክቶች እነኚህ ናቸው። እናንተ ምን ታስባላችሁ? ወንዶች ፍቅራቸውን የሚያሳዩዋችሁ በምንድን ነው እርግጠኛ የሆናችሁት? በተለይ የጓደኛ ያላችሁ ሴቶች እርግጠኛ የሆናችሁበት ምልክት ምን ስታዩ ነበረ? እሱን ንገሩ። ወንዶችስ በጣም ፍቅር ውስጥ ስትገቡ ምን አይነት ምልክት ታሳያላችሁ? እሱን ከታች በኮሜንት ማስፈር ትችላላችሁ። የፍቅር ይበልጣል ቤተሰብ ለመሆን ከፈለጋችሁ ቻናላችንን ሰብስክራይብ በማድረግ በየጊዜ የሚወጡትን ቪዲዮዎችን መመልከት ትችላላችሁ። በጣም ነው የምወዳችሁ። ቪዲዮዎቻችንን ለሌሎች አጋሩ። አመሰግናለሁ። ራሳችሁን ጠብቁ። ቻው።